ወደም በሶስት ወር ፎቶ አስመጣ ሌላ ሆና መጣች የሷ ፎቶ ሲመጣብኝ እንዴ እንደዚህ ፎቶ የሚመጣ ከሆነ እቺን ስለምን አልሰጠ እዚህ እቺ ሲ ከዛ መጨረሻ እኔ ራሴ ማብራት ይልሞት ነበር ለከሳው እንደተቸገረ ምኖር መስሎኛል ለካ ያልፋል ሁሉ ነገር እንደጣው እንደተራቁት እንደተጠማ እንደተበዘንቁ ምኖር መስሎኛል የልጅ ነገር ያየ ሰው ያቃል እኔ ነገር ግን ተቸግሪ ነው ዘጣው ልጆች ወጥቼ ገብቼ ማላ ምን ልጆች በህተኛ ማለም ላይ ያላችሁ ይሄን ቪዲዮ አይታችሁ አትለፉ የኔ ልጆች ጥዬ የሰው ልጅ ያሳድግ ሙሉ ዘያድ እየተሰማኝ ነው እኮ ስማቸው ወይዘሮ አበባ ይባላል ተወልደው ያደጉት በሆሳና ሞዱላ የሚባል አካባቢ ነው የህይወት አጋጣሚ ሆኖ ትዳር መስርተው ወደ መታሃራ ይሄዳሉ እዚያም በመልካም ትዳር 6 ልጆችን ያፈራሉ ታዲያ የወይዘሮ አበባ ትዳር እንደተደላደለ አልቀጠለም የመጨረሻ ልጃቸውን ትርፌ ሳሙኤልን እንደወለዱ ቤታቸውን አሟልተው ልጆቻቸውን ተቆጥተው የሚያሳድጉት የቤቱ አባወራ ህፃናት ልጆቻቸውን በትነው ድንገት ከዚህ ዓለም በሞት ተለዩ ያኔ የወይዘሮ አበባና የስድስት ልጆቻቸው ህይወት ፈተና ላይ ወደቀ በሰፊው የለመዱት ልጆቼ ይራቡብኝ ጀመር እናም የከበደኝን ሸጬ የቀለለኝን ይዤ እናትና አባቴ ወዳሉበት ወደ ትውልድ ሀገሬ ወደ ሞዱላ ተመለስኩ ይላሉ ጉደፈቻ ሁለት ልጆች ሰጥቼ ነበር በወላጅ አልባ አባታቸው ሲሞት ማሳደግ ሲያቅተኝ ያው የሚያበላ የሚያጠጣ ነገር ሲያጣ አባታቸው በቲቪ በሽታ ሞቶብኝ ሲቸገር የቤትም የለኝ መኖሪያ ቤትም የለንም ነበር እሱ መንግስት ሰራተኛ ነበር በታራ የሚባል ሀገር ያው በታራም ኑሮ የለም ቢባል ያው አንድ በታራ ቢጣቅሰው ቀላል ጉዳይ ነው ከዛ ሀገር ያው እሱ ከዚህ ዓለም በሞት ሁኔታኛው ቦታ ሲሄድ ያው በሚድር ላይ የቀረነኛ ብዙ ስቃይና ብዙ መከራ ደርሶብን የሞቴ እሱ በአንድ ሐሳብ እንደቆንጆ ነው እኔ ብዙ ስቃይና ብዙ ፈተና ደረሰብኝ ከዛ በኋላ ስድስት ቤተሰብ ይዤ የከበደኝን ሽጬ የቀለለኝን ይዤ ወደ ቤተሰቦቼ ወደ ገጠር ገባሁ ገጠር ገብቼ ያው ቀይቀዩን እየመዘዝኩ ነጭን መጭን እየመዘዝኩ የበታራ ልጅ ታውቃላችሁ ያው አንዱ ካንዱ ጋር አይስማማም ይሄኛው እንዴት እንበላል ይሄን እንዴት እናርግ ለኔ ይሄን እናርግ ይሄን ለኔ አርግ ሲሉኝ ጭራሽ አሳበዱኝ ጭንቅላቴ እንደፎዞ ፈጠረ ከዛ ሁሉ ጊዜ ያው ብሩ ሲመዘዝ መጨመሪያ የለም መቀነስ ነው እንጂ ያው ሁሉ ሲቃይና መከራ እያለፈ እየገፋን ቆየን ከዛ እነዚህ ሁለቱ ልጆች ያ ብሩም ያ ተሽጦ ተለውጦ ያልተጨመረ ያ ተነግዶ ያልተጨመረ ብር እየሄደ ያለቀ ካለቀ ወዲህ ምንም ያረው ነገር አጣው ከዛ እንኳን ትኩስ ወተት ቀርቶ ትኩሩ ወተቱን ቢያገኝ ስኳር የለም ስኳሩን ሲያገኝ ወተቱ ይጠፋል እንዴ ሲል አባይኔን በልቼ ነው እንደሚኖር አባይን በልቼ ነው እንደሚኖር አለችኝ እቺ ያራት አመቷ ምኞት ሳሚል የሚሏት በቃ መልቀስ ነው ማበድ ነው መጨውን በቃ ጭንቅላቴን አዘረች ከዛ እንደው ብርቱካን የመሰለች ልጅ እየጠወለገች ሄደች ምን የመሰለ ልጅ በቃ ፈራስ የመሰለች ሄደች አገሩም አልተስማማትም እናት ልጆቻቸውን ይዘው ዘመድ ወዳለበት ይመለሱ እንጂ ህይወት እዚህም አስቸጋሪ ነበር ከተማ የለመዱ ልጆችን ከገጠር ህይወት ጋር ማዋሃድ ቀላል አልነበረም በዚህ ጊዜ ነበር ከአንዳንድ ያካባቢው ማህበረሰብ ለምን ልጆችሽን ለጉዲፈቻ አትሰጪም እዛ ጥሩ ሆኖ ያድጉልሻል ሲያድጉም ታገኛቸዋለሽ የሚል ምክር ወደ ወይዘሮ አበባ ጆሮ ይደረሰው ለትሞት ደረሰ አይኔ ያለ ከመሞት ብዬ ያቺ የዘጠኝ ወራን ቀደም ብዬ ሰጣው ትርፌ ሳሙኤልን ሰጠው ቀደም ብዬ እሷ በሶስት ወር ሙሴ ድርጅት ወሳና ሰጥቻት ወደም በሶስት ወር ፎቶዋ ሲመጣ ሌላ ሆና መጣች የሷ ፎቶ ሲመጣብኝ እንዴ እንደዚህ ፎቶ የሚመጣ ከሆነ እቺን ስለምን አልሰጠም እዚህ እቺ ሲ እኔም እሷ ራብዛት ነው የምትጨው እኔ አትጨው ብዬ እየመጣሁት አንድ ነገር እጄ ላይ ከምትሞትብኝ እኔም እየነደድኩ ሰይጣን እንደዚህ ያረገ ከዛ መጨረሻ እኔ ራሴ ማብራት ይልሞት ነበር ያዛኔ ማውራት ይልሞቶንኩና በመጨረሻ ሰው አዳነኝ ከዛ በኋላ መለስ ብዬ ኑሮ እዚያ ምንም ለቤተሰቦችም ሸክሙ እኔም ራሴ በቃ መኖር አስጠላኝ ለካ ሰው እንደተቸገረ ምኖር መስሎኛል ለካ ያልፋል ሁሉ ነገር እኔ የማልፍ መስሎኛል እንድስጭ እንደጨለመኝ እንደከፋኝ እንደጣው እንደተራቁት እንደተጠማ እንደተበዘንቁ ምኖር መስሎኛል
መቼስ እናት ለልጇ ጥሩ ነው የተባለውን ለማድረግ ወደ ኋላ አትልምና በተለይ ትንሽዋ ህፃኗ ልጅ እዚህ ከኔ ጋር እንደዚህ በችግር ከመትሰቃይ ለተባለው ጉዲፈቻ በሰጣት ይሻላል ብለው ይወስናሉ። እናም ህፃን ትርፌ ሳሙኤልን በ9 ወር እድሜዋ ከቅፋቸው ፈልቀቀውና እንዳይጠይቁም በፍርድ ቤት አረጋግጠው ለማሳደግ ይሰጧታል። ከወራት በኋላ አንድ ፎቶግራፍ ወደ ወይዘሮ አበባ ቤተሰብ ይላካል። ምስሉም የፋፋችና ያማረች የትርፌን ምስል ያዘ ነበር። ያን ጊዜ ታዲያ ከአራት አመቷ ልጃቸው ምኞት ሳሙኤል እማዬ ትርፌ እንደዚህ አምሮባት እየኖረሽ ከሆነ እኔንም ወደዛ ላኪ የሚል ጥያቄ ተነሳው። እናትም የተመቸው የሚመስል ምስልና የሌላኛዋ ልጃቸው የመሄድ ጉጉት ተስፋ ሰጥቷቸው ልጃቸው ምኞት ሳሙኤልን ቀድሞ ህፃን ትርፌን ከሰጡበት ድርጅት ለተለየ ድርጅት ሰጧት። ቀን ቀነን እየተካ አመታት አለፉ። እናትም የተቀሩት ልጆቼ ከፍ ከፍ ቢሉም የሰው ሸክም ሆኜ ከመኖር ሰርቼ ልጆቼን ለቁም ነገር ላብቃ ብለው ወደ አረብ ሀገር ይሰደዳሉ። 8 አመታትንም ያሳልፋሉ። ታዲያ በሚኖሩበት ሳውዲ ወይዘሮ አበባ ያሰሪዎቻቸው ልጆች ያሳድጋሉ። ልጆቼን በትኜ የሰው ልጆች ማሳደግ በጣም ከበደኝ ይላሉ ወይዘሮ አበባ። አንዳንዴም ያረቦቹ ልጆች ትርፌ ምኞት እያልኩ በልጆቼ ስም እጣራለሁ ይላሉ እናት በሐዘንና በእንባ። እህቶቼ ወንድሞቼ መልቀስ ይገባኝ እኔን ስደታዊ መሆን የልጅ ነገር ያየ ሰው ያውቃል። እኔ ነገር ግን ተቸግር ነው ሰጠው ልጆቼ ወጥቼ ገብቼ ባላምን ልጆቼ ነገር ግን ምኞት ታውቀኛለች በደንብ። ትርፌ የ9 ወር ነች። አባቷ ሲሞት 9ኛ ወር አባቷ የሞተ በ8 ወር ነው። ስለዚህ በየትኛውም ዓለም ላይ ያላችሁ ይህን ቪዲዮ አይታችሁ አትለፉ። አገናኙኝ ልጆችን አገናኙ። ሐኪም ቤት ቤዱ መድኃኒት ይገኛል። እኔ ልጆቼ መድኃኒት ናቸው። እኔ ምንም አልፈልግ ከልጆቼ ብቻ አለው ይበሉ አለው ይበሉ የልጅ ነገር እኔ አሁን ነገር ግን የኔ ልጆች ጥዬ የሰው ልጅ ሲያሳድግ ውሎ ሲያድር እየተሰማኝ ነው እኮ እኔ እግር እሳት ሆነብኝ። አገናኙኝ ልጆቼ ጋር ምኞት ጋር አገናኙ ትርፌ ጋር አገናኙ። ሁለቱም ያሉ አሜሪካን አሉ። አንዷ 2002 ነው ሄደችው። አንዷ 2001 ነው ሄደችው። ሁለቱም የተሰጡት በጉዲፈቻ ነው፣ በፍርድ ቤት ነው። አዲስ አበባ በልደታ ፍርድ ቤት ነው ፈርሜ የሰጠዋቸው ሁለቱም። እባካችሁ ተባበሩ፣ እንባዬን ጥረጉልኝ። እኔ ልጆቼን ድምፅ ዛሬ ሰምቼ ነገ ልሙት። እኔ አሁኑ ለማሳደግ ሳይሆን አለው ይበሉ። እኔ አሁን 8 አመቴ ነው፣ ስደት ላይ አረብ ሀገር ነው ያለው። እኔ የልጅ እሳት ነው። እኔ ሐኪም ቤት መድኃኒት ይገኛል። እኔ መድኃኒት ልጆቼ ናቸው። አላለቅስም። ለምንድን ነው የሚያለቅሰው? ያ ቀን እንዲሰጠኝ ያደረገኝ አምላክ ይሄ ተስፋ በእግዚአብሔር የሚመካ ፈጣሪ ነው። ፈጣሪ አይጥለኝም። ያ ቀን ጨክኖ እንዲሰጥ ያደረገኝ ፈጣሪ ይሄ ልጆቼን ያገናኘኛል። ሳልሞት አይናቸው እንዲሁ። እባካችሁ ኦስትራሊያ አላችሁ፣ ጀርመን አላችሁ፣ የትም ሀገር ያላችሁ ችን ቪዲዮ ያያችሁ ሰዎች አደራችሁ ተባበሩልኝ። ኢትዮጵያውያን ወገኖቼ ከልጆች ያገናኙኝ። በህይወት መኖራቸውን ካወቅኩ ይበቃኛል። በጸጸት መሞቴ ነው። የተቀሩት ልጆቼም እህቶቻችንን በትነሽ አጠፋሽ እንዳይሉኝ እባካችሁ ከልጆች ያገናኙኝ እባካችሁ በማለት ተማጽነዋል። አያችሁበት ሰዎች ሁሉ ስልክ ቁጥሬን ማስቀምጥላችኋለሁ። አለው ሱዳን አረቢያ ነኝ እኔ። አዎ በለፍሬ ባቸሬ ነው የሚባለው። አቶ ማገኛትም ያለ ነው። እንደ ጨለመ የሚቀርብ መስሎኛል። ዘመዶቼ ለጋ ያልፋል ያልፋል ያልፋል። እኔ ነፈር በበላኝ። እኔ እንደ ከአባታቸው ቀደም ብዬ እኔ ቢሞት አንድ መላ ነበር። እኔ አርማኒ ነኝ። እኔ ጨካኝ ነኝ። ቆይ ወንድሞች አሉ፣ አንቺ ጨካኝ ነሽ አሉ። አንቺ ጨካኝ አርማኒ እህቶቼችን እኮ አውጥተሽ እኮ ነው እየጸጠሽ አሉ። እኔ የጸጣሁት ብርቱካን የመሰሉ ልጆች ሲጎዱ፣ ሲራቡ፣ ሲጠሙ፣ ሁሉ ነገር ሲጎድል ነው። በክፍለ ሀገር ኑሮ ታውቃላችሁ፣ ከተማ ያደገ ልጅ ክፍለ ሀገር ሄዶ እንዴት እንደሚሆን እጭ ነው ወይ ይህን በልቼ አኖሪው አባዬን ነው እንደምንበላ ስሉ ምን ላርግ? ከየት ላምጣ? ከየት ላምጣ? መናገርም አልቻልኩ፣ መናገርም አልቻልኩ። ይባካችሁ እኔ ያሳለፍኩትን መልሼ ሲያወራ ያንቀጠቅጠኛል። ይቅር ራሴን ያመኛል። ያለሁበትም ሰው ሀገር ነው። አይዞሽ የሚል እየሌለበት ቦታ ነው አለሁት።
ነገር ግን የልጅ ነገር የወለደ ሰው ወላጅ ፍራዴ ወላጅ ፍራዴ ሰው ወልዶ ልጁን አውጥቶ ለሰው አሰጠው ችግር ነው ያሰጠኝ። እነዚህ ላሳደጉም እግዚአብሔር ይስጣቸው ልጆቼ። ነገር ግን አይሞቱም እኮ አላማገኘቴ ነው አለ ይበለም። እኔ ብዙ ነገር አልናገርም። በስጦታ ቻላንም ሰርቻለሁ። አንደኛ ቪዲዮ ይሄ ሁለተኛ ቪዲዮ ነው። በዚህ ቪዲዮም አይታችሁ አትለፉኝ፣ ተባበሩኝ። ወንድም ሆነ ሴትም ሆነ ስልክ ቁጥሬን አስቀምጣችኋለሁ። አደራችሁን እኔ ድምጻችሁን ዛሬ ሰምቼ ነገ ልሞት እኔ አሁንም ለማሳደግ አይደለም እኮ ብቻ አባ አለ ይበሉ፣ አባ አለ ይበሉ። የበረሃ ንብረቶቼ ናቸው እኮ የበረሃ ቅርጾቼ ናቸው እኮ የባታራ ቅርጽ ናቸው የባታራ ንብረቶቼ ናቸው እኮ ደሜ ናቸው እኮ። ከአሁን ወዲህ እኔ አልወልድም እኮ። የወለድኩትን ልጆቼን በተንኩ እኮ። ማጣት ያስበትናል። ለካ እንደ ጨለም የሚቀር መስሎኝ ለካ ይነጋል፣ ሰው ይነጋል። ስለዚህ አንዷ የዘውዲቱ ድርጅት ግልገላ አዲስ አበባ የሰጠዋል ምኞት ዘውዲቱ ድርጅት። የት ድርጅት ነው ስል የዘውዲቱ ድርጅት የት ነው? አዲስ አሜሪካ። አሜሪካ የት ነው? ግልገላ ድርጅት። እንደዛ ነው አሉኝ። ትርፌ የተሰጠች ሙሴ ድርጅት፣ ሙሴ ድርጅት ሆኖ አሜሪካ የገባች ሚነቶሳ፣ ሚነቶሳ ድርጅት ትምህርት ቤት ነው የምትኖሩ። ሚነቶሳ የሚባል ቦታ ነው ያለችው የገባሽ ድርጅቱ ካምባኔው እዛ ነው አሉኝ። ያ እዚህ ኢትዮጵያ የሰጠ ሰውዬን ስጠይቅ፣ ያ ትርፌ ምኞትን የሚሰጠው ሰውዬ ስጠይቅ፣ እዛ ጠይቅ አሜሪካ ነች አለ። ያ ጊዜ ለምን አጠይቀኝም አለ። ያ ጊዜ ምን ልብ ኖሮ ሰው ለክ ውሎ ሲያድር እኮ ነው ችግር ሲያልፍ ሁሉም ነገር ሰው ልጅ ሲረጋጋ ነው ሁሉም ነገር የሚሰማ። ያጣሁት ጊዜ እኔ እንደ እብድ እንኩ እብድ ባልሆን እኔ ብርቱካን የመሰሉ ልጆቼን አውጥቼ አልሰጥም። አሁን ነገር ቢያበዛ ምንም አለለም። እችን ቻላን የሰማችሁ ሰዎች፣ የትም ሀገር ያላችሁ ሰዎች ተባበሩ፣ በእናታችሁ ተባበሩ፣ ተባበሩ፣ ተባበሩ። እኔ አሁንም ቦን ለማሳደግ ሰው አሉ አባ ይበሉኝ፣ ምኞት አለ ትበል፣ ትርፌ አለ ትበል፣ ትርፌ አለ ትበል፣ ትርፌ አለ ትርፌ። አሁን 12 ዓመት ልጅ ነች። ምኞት ምኞት የ16 ዓመት ነች። አሁን 16 ዓመቷ ነው። ስለዚህ ላሳደጉም ሰዎች እግዚአብሔር ይስጣቸው። ከኔ ሰውን ከፈጣሪ ነው የሚያገኙ። ለአፈር ቢሰጡ ማንም አይጠየቅ። ቁርጤን አውቄ ይቀመጣሉ። ይኑሩ ይቡዱ። ልጆች ሄድ በእጄ ሰጥቼ እኮ ናጠው ጣራ። እባካችሁ ተባበሩልኝ፣ ተባበሩልኝ፣ ተባበሩልኝ። ይህን ቪዲዮ የሚሰሙ ሰዎች ሁሉ ተባበሩልኝ። ከኔ ሰውን የምታገኙ ከእግዚአብሔር ዘንድ ፈጣሪ ዘንድ ታገኛላችሁ። የግሬ ሳር እኮ ነው ልጅኝ